ባለፈው ሳምንት የኢትዮጵያን መሪዎችና ቤተሰቦቻቸውን የሚጠብቅ የሪፐብሊክ ጥበቃ ልዩ ኃይል በአዲስ አቋም መዋቀሩን በኢትዮጵያ ብሮድካስት ኮርፖሬሽን በኩል ተላልፎልን ሰምተናል። አሁን በአዲስ መልክና ስልጣና የተዋቀረው የሪፐብሊኩ ጥበቃ ልዩ ኃይል በከፍተኛ ጀነራል እንደሚመራና ባየርና በመድር የጥበቃ ተግባሩን ለማከናወን ብቃት እንዳለው ተነግሯል። ባለፉት የኢትዮጵያ መንግስታት መሪዎች ታሪክ የሚጠብቃቸው ወታደራዊ ኃይል እንደ ተቋም የተዋቀረና ቀጣይነት ያለው አልነበረም። በየጊዜው ያሉት የሀገሪቱ መሪዎች ታማኝነታቸውን የሚተማመኑባቸውን ወታደሮች ይመልመለው ጠባቂዎቻቸው ሲያደርጉ ከነርሱ ድሜ በኋላ ጠባቂዎቹም የቤተ መንግስት ቆይታቸው ያበቃል። እንዲያውም አዲሱ መንግስት የቀድሞዎቹን ካለፉት መሪዎች ጋር ያቆራኛቸው ቶሎ ያስገልላቸዋል። አሁን የተዋቀረው የጥበቃ ኃይል ተቋማዊ ሆኖ ማንኛውንም በህገ መንግስቱ የስልጣን አያያዝ ህግ መሰረት ስልጣን የያዘውን መሪ የሚጠብቅ ልዩ ኃይል በመሆኑ ከግለሰብነት አልፎ ተቋማዊ ቀጣይነት ይኖረዋል ተብሎ ይጠበቃል። የልዩ ኃይሉ ዋና አዛዥ የሆኑት ብርጋዴር ጄኔራል ብርሃኑ በቀለም እንደተናገሩት የህዝብን ይሁንታ ያገኙ መሪዎች ተረጋግተው እንዲሰሩ ለማድረግ የሚያስችል አስተማማኝ የጥበቃ ልዩ ኃይል ይሆናል። ወገን መሪዎቻቸው ለነታቸው ተጠብቆ በተረጋጋ መንገድ ስራቸውን መስራት ይችሉ ይሆን ወይ የሚለው ስጋት ከነበረው ምንም ችግር እንደሌለ የጥበቃ ኃይሉ የመሪዎቹን የዚችን ሀገር መሪዎች የመጠበቅ ዝግጁነት እንዳለውና ብቃት እንዳለው ለማሳየት ነው። በኢትዮጵያ የመሪዎች ጥበቃ የተጀመረው ቀደም ካሉት የመሪዎች ታሪክ ጋር ይያያዛል። የቀድሞ ነገስታትም የልፍኝ ዘበኞች የተባሉ ጠባቂዎች ያደራጃሉ። የልፍኝ ዘበኞች ግዳጃቸው መሪውን ንጉሰ ነገስቱን በሰላም ሆነ በጦርነት ጊዜ በቤቱም ሆነ በጉዞ ላይ መጠበቅ ብቻ ነው። ምርጥ የተባለውን የጦር መሳሪያ ይታጠቃሉ። ምግባቸው በቤተ መንግስት ሆኖ ላፍታም ሳይለዩ መሪውን ይጠብቃሉ። የመሪዎች ጥበቃ በዘመናዊ መልክ መደራጀት የተጀመረው በ1917 ዓ ም የክብር ዘበኛ ጦር ከተዋቀረ በኋላ ነው። የክብር ዘበኛ ጦር የመንግስት ጦር ሳይሆን የአልጋ ወራሹ ተፈሪ መኮንን የግላቸው ወታደር ነው። በዚያን ጊዜ ስራውም አልጋ ወራሹን በጦር ኃይል የሚቃወሙትን ጦር ውሮ መቆጣጠር፣ ሰልፍ ማሳየትና በጦርነት ጊዜ መሰለፍ ነው። ክብር ዘበኛ የንጉሠ ነገሥቱ ልዩ ጠባቂ ሆኖ የተዋቀረውና የተሰማራው ከኢጣሊያ ወረራ በኋላ በአዲስ መልክ ሲዋቀር ነው። ዘመናዊው የመከላከያ ኃይል ሲቋቋም ክብር ዘበኛ ከሌሎች ኃይሎች በተለየ መንገድ በቀጥታ በንጉሠ ነገሥቱ የሚታዘዝ፣ ዋና ተግባሩም ንጉሠ ነገሥቱን መጠበቅ ሆነ። የክብር ዘበኛ በብርጌድ ደረጃ ተጀምሮ እስከ ክፍለ ጦር ባደገ ቁጥር ግዳጁን እያሰፋ ሄዷል። ዋናው ተግባሩ ንጉሱን መጠበቅ ሆኖ ነገር ግን ለዘመቻም ብቁ እንዲሆን ተደራጅቶ በውጭ ሀገር ዘመቻዎችም ለመካፈል በቅቷል። የክብር ዘበኛ አርማ እንደ ሌሎቹ ኃይሎች የኢትዮጵያ ንጉሠ ነገሥት መንግስት የምድር ጦር ወይም የአየር ኃይል ወይም የባህር ኃይል እንደሚለው ሳይሆን የንጉሠ ነገሥቱ የክብር ዘበኛ የሚል ነበር። የክብር ዘበኛ በክፍለ ጦርና በሶስት ብርጌዶች ከተዋቀረ በኋላ ለቤተ መንግስት፣ ለንጉሱና ለልዑላን ቤተሰብ ጥበቃ ኃላፊነቱን ወስዷል። ሁለተኛ ብርጌድ የላኛውን የምኒልክን ቤተ መንግስትን፣ ሶስተኛ ብርጌድ የዚያን ጊዜውን ይበልዩ ያሁኑ የብሔራዊ ቤተ መንግስትን ጥበቃ ኃላፊነት ይወስዳል። ንጉሠ ነገሥቱ ከአዲስ አበባ ወደ ደቡብ በሚያደርጉት ጉዞ የሶስተኛ ብርጌድ ኃላፊነቱን ሲወስድ፣ ወደ ሰሜን ሲጓዙ ደግሞ ሁለተኛ ብርጌድ ለጥበቃ ይሰማራል። ከነዚህ ውጪ ከ80 እስከ 100 የሚደርሱ አንድ ያልተሟላ ሻምበል አንጋች በሚል ስም የሚታወቅ ሆኖ ከአጠገባቸው የማይለይ ልዩ አጃቢ ሆኖ ይጠብቃል። አንጋቾች አይለዋወጡ፣ ንጉሱን በማንኛውም ደቂቃ ይጠብቃሉ። የክብር ዘበኛ አንዱ ግዳጅ በንጉሠ ነገሥቱ መንግሥት ላይ የሚደረጉ ተቃውሞዎችን በራሱ የመረጃ ክትትል ጭምር ማምከን ነው። በዚህ መሠረት ደጃዝማች በላይ ዘለቀ ከእስር ቤት አምልጠው ሲሄዱ የተያዙት በ1943 የተሞከረው መፈንቅለ መንግሥትን የተቆጣጠረው የክብር ዘበኛ ነው። ከፖሊስ አቅም በላይ የሚሆን በንጉሠ ነገሥቱ መንግሥት ላይ የሚደረግን አድማ፣ የዩኒቨርሲቲ ተማሪዎችን አይነት አድማ በኃይል ይቆጣጠራል። ወታደራዊው ደርግ ስልጣን ሲይዝ የቀድሞውን የጥበቃ ኃይል በጠላትነት ስላየው በትኖ ይታመኑኛል የሚላቸውን በብርጋዴር ጄኔራል የሚታዘዝ የብርጌድ ጦር የጥበቃ ኃይል አደራጅቷል። ቅልቡ ጦር በሚል ቅጽል የሚታወቀው የወታደራዊ መንግስት ጠባቂዎች በዘመናዊ ታንክ ጭምር የታጠቁ ከፍተኛ ስልጠና የተሰጣቸው ነበሩ። ደርግ ተባሮ ኢህአዴግ ስልጣን ሲይዝ ታጋዮቹን መልምሎ ለልዩ ጥበቃ አሰማራ። በየጊዜው ማሻሻያ እየተደረገለት ለመሪዎች ጥበቃ የሚመደቡ የግል አጃቢዎችን፣ የተጠናከረ የቤተ መንግስትና የአዲስ አበባን ጥበቃ የሚያጠናክሩ ኃይል አዘጋጀ። የመሪዎች ለውጥ ሲደረግ የልዩ ጥበቃ አባሎች ለውጥ ያልተደረገባቸው አቶ ኃይለ ማርያም ደሳለኝ አቶ መለስ ዜናዊን ተክተው ጠቅላይ ሚኒስትር ሲሆኑ ነው። ከሞላ ጎደል የጥበቃ ተቋሙ በቀድሞው አይነት እንዲቀጥል ተደርጓል። ዶክተር አብይ አህመድ ወደ ጠቅላይ ሚኒስትርነት ስልጣን ከመጡ በኋላ በአጃቢዎችና በጥበቃው ለውጥ መደረጉን መገንዘብ ይቻላል። የአሰራር ለውጥም የተከተሉ ይመስላል።
باتو من لسك زي جمرو يقرب عجابيوش بمان نيوم جزي مياجوت يسيب اللبس لبسو سيون دكتر عبي بهاگر است قبين تاچو يمتاجبوت رينجر يو تادر دمب لبس بلبسو ناك ايو كوفي يابد فو تادرو چونال አሁን ልዩ ስልጣና ተደርጎለታል የተባለው የሪፐብሊኩ ጥበቃ ልዩ ኃይል በአዲስ መልክ ለመደራጀት የበቃው ባለፈው አመት የሚኒስትሮች ምክር ቤት ባወጣው ቁጥር 426 ህዝባር 210 ደምብ መሰረት ነው ተብሏል። የሪፐብሊኩ ጥበቃ ልዩ ኃይል ከመሪዎች ጥበቃ በላይ ግዳጁ እስከምን ድረስ እንደሚዘልቅ የሰው ኃይል ብዛቱም አልተጠቀሰም። የልዩ ጥበቃ ኃይሉ አዛዥ ጥበቃ ያደርጋል ከመዓለት አልፈው በመሪው ላይ የሚታሰቡ ጥቃቶችን በራሱ አቅም ለመከታተል እንዲችል ተደርጎ ተደራጅቶም እንደሆነ አልነገሩንም። በሌሎች ሀገር እንደሚታየውና በሀገራችንም ጸንቶ በቆየው አሰራር አሁን የተደራጀው የሪፐብሊኩ ልዩ ጥበቃ ኃይል በቀጥታ የሚታዘዘው በጠቅላይ ሚኒስትሩ ሊሆን ይችላል። ማንኛውም እንቅስቃሴና ግዳጁ በጠቅላይ ሚኒስትሩ ትእዛዝ የሚከናወን ይሆናል። የልዩ ኃይል አዛዡ ብርጌዴር ጀነራል ብርሃኑ እንደተናገሩት ከሆነ አሁን የሰለጠነው ኃይል መሪዎቹን ለመጠበቅ የሚያስችል ሙሉ ብቃት